ድሮ በጣንነት ገና እንደተዳርን ጎጆ በወጣን በአመት ግንባቦ ገነበበና አዝመራችን በእግራችን ተቦረነ። በአምስተኛ ቀናችን እንጦጦ ዝቻፋፏ ላይ አደር። አቶ አለልኝ ለማ ነጋሴ ይባላሉ። መልካችሁ የጭብጨባውን ወግ አይገባም። ለመናገር ጉራ ነው ያጣሁት። መነወሎ ብቻ ምነው እኛ ብቻ ሁለት የማማያ በፍየል ሸሸቻ። ሰላም የተወደዳችሁ የጦሳቲው ቤተሰቦች፣ በዛሬው ቪዲዮ የዛሬ 59 ዓመት ገጣሚው አርሶ አደር አባለልኝ ለማ ከቦረና ተነስተው በእግራቸው አዲስ አበባ እንጦጦ ድረስ መጥተው ነበር። ዛሬ ታዲያ በድጋሚ ለጉብኝት ወደ ስፍራው መጥተዋል። ምን ተሰማቸው? ያኔስ በ1957 ወደ እንጦጦ የመጡት ለምን ነበር? እንዴትስ መጡ? በሌላ በኩል ገጣሚው አባት በአዲስ አበባ ዩኒቨርሲቲ የባህል ማዕከል የሥነ ጽሑፍ መድረክ ላይ የነበራቸው ድንቅ ቆይታስ ምን ይመስል ነበር? በዚህ ቪዲዮ የምናሳያችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። ቪዲዮውን ላይክ አድርጉ። በማለዳ ነበር ከማረፊያችን ተነስተን ወደ እንጦጦ ተራራ ጉዞ የጀመርነው። ከደቂቃዎች ጉዞ በኋላ ስፍራው ላይ ደረስን። አባታችን እንጦጦ ማርያምን ተሳልመው እንደ ጨረሱ ቁልቁል ወደ ፓርኩ ጉዞ ጀመርን። ተመልካቾቻችን፣ አሁን ወደ እንጦጦ ፓርክ እየሄድን ነው። እንዴት እየሆነ ነው እንቅስቃሴያችን? ዛሬ አገሪቱን ደርሰናል። ላይ ላዩን ሲያዋት የምታምረው የብዙዎች ውሎ መግቢያ አዲስ አበባ ከእንጦጦ ተራራ ስትታይ ታምራለች። ድሮ በጣንነት ገና እንደተዳርን ጎጆ በወጣን በአመት ግንባቦ ገነበበና አዝመራችን እንሄድ እንሸቀላልና እንጂ ወንድሜ ጋር እንዲህ ክርስቲያኔ ነው። አብረን አዝመራው ምን ሆኖ ነው? ማሽላ ግንባቦ ገነበበ። ተበላሸ ነው? ገነበበ መደረቀ። ሳያፈራ ደረቀ። እሺ ደረቀ። ሸቀለ ብለን ተነስተን ስንገሰግስ በእግራችን ተቦረነ። በዙታችን ደራን አዲስ አበባ በአምስተኛ ቀናችን ቤት ከቦረና ተነሳችሁ? ከቦረና ተነስተን ታይታችሁን በደራ ላይ በፊቸር ላይ እያል ታይታችሁን ብለን በአምስተኛ ቀናችን ወቅቱ መስቀል ጥግ ላይ ነው። መስከረም ወር ነው። እሺ ስንቅም የለም እየለመን ነበር። አራቡም ሁሉም አሸነፈንና 5 ቀን ወሰደብን። የዛ ጊዜ 22 ይሆነኝ እንዴት እዛ ያልፍም በ19 በተወለድ በ19 ያገባሁት በ20 ጎጆ ወጣሁ። በአመቱ በ21 ነው በ22 አካባቢ የአዝመራሽን ድርቅ ግንባቦ መታው። ሸቀል እንሄድ ብለን ተነስተን ያለ አንድ ስንቅ ነው መስከረም ነው መስቀል ጥግ። እራቡም ሁሉም እንዲ አይረታል ጊዜ በግድ ቀን ወሰደብን። አምስት ቀን ወሰደን እንጦጦ ከአባይ ዳር ከዛ ከቦረና ከአባይ ዳር እንጦጦ አዲስ አበባ። አዎ ወይ ጉድ! 5 ቀን ወሰደብን እንጦጦ ዝቻ ፋፏ ላይ አደር ዘለቅንና ቁልቁል አየ ነው አዲስ አበባ። መቼ ነው ያያችሁት? ዘልቃችሁ እዛው ጊዜ ማታ ጊዜ ነው። በጊዜ ነው ጀምበር ያረጋለች እንደው ከብት መግቢያ ላይ ነው። እሺ አየነው። አንድ ሴትዮ ቀጥራችኋሉ ለጌሾ አስኮተኩታችኋሉ ብላናለች። ጌሾ ኩትኳቱ? አዎ። መታችሁ እዚህ ሴትዮዋ ጋር ተገናኝታችሁ ተነጋገራችሁ? አዎ። እዛው እንዲያለን ቁጭ ብለን እንዲያለን ይህ አንድኛውን አየነው እና ቆየና ገባን ቤት። እራትም ሰጠችን በላን። ለሽንት ብዬ ብቅ ብል ተዳርዳር ተየይዟል። ኮረንት የሚባል አናቅም። የዛገኝ ማታ እንግዲህ እርሚሆን አባዬ ለተመልካች ግልጽ እንዲሆን በ1935 ነው የተወለዱት። አሊያም በወጣ በሁለት ዓመቱ ብለውኛል። አዎ በ22 ዓመቱ ማለት በ1957 ነው በእግሮ የመጡት። እንደዛ ሊሆን ነው በ57። አዎ እና የዛ ጊዜም ኮረንቲ ነበር ማለት ነው። በደንብ የሚታይ ኮረንቲ አለ እንዳሁኑ ባይበዛም። አዎ አለ። አሁን ተያይዞ ሳየው
አብየተኛ በዚህ አጁላ በሚል ጦርነት ተንቀሳቅሷል የሚወሬ ሰምተናል። ቃል ያብየት ምግዜ ደርሶ ለቀቀበተ በሳት ይሄን ነው ከተማን አነደደው አላችሁ። ኦ ድሮ ዘመቻ ሲባል ቤት ቃጠሏል ነበር። አዎ እንደዛ አካሰው በቅበል በቅበል ጓደኝ ምን ነው ለቀቀበት እንታሽ አልተረፈም። ምን አለሱስ ምን ይሻላል እግዚኦኛ ያወል ይልንከር እግዚኦ ስንባባል ተቤት ብቅ መሆናችኋል። አታውም እንደዚህ ታለቀቀበት ኮሰጀጅ እሳ ያሳቁብን ምን ያሰጋችኋል? አታቁም እንደ ኮረንት የሚባል ኮይ ምንድነው ኮረንት የት እናምጣው? ኮረንት የሚባል ይኸው ነው። እንዴት ያለ ሀገር ትኖሪያላችሁ ካላሉና እንዳሳቁብን እንጀው ዝም አናደር በበነባችን ጌሾ እንጂ ሁለት ቀን ያህል ኮትኩተን ተመለሰን ወደ ሀገራችን ሸቀንም ሳንሽ ወደ ቦረና ኦ ተመሰል ገራችን ገባን። በስንት ቀን ገባችሁ ታዲያዛ? እንደዚሁኝ ያውቃለሁ ያው አምስት ቀናችን ነው ወደዛም አምስት ቀን። አዎ ስንቅ የለም አንበላ እንደ ልመና ነው መንደር ለመንደር በቆሎ ደረቅ በቆሎ ይሰጡናል። ወቅቱ መስከረም ስለሆነ ሌላ ማልተወቃ አዝመራ የበቆሎ እሸት ነው የሚሰጡ እንዲሁ የባኤል አተር እሸት እንዲሁ እያሉን ያው ተመልሰን ሀገራችን ገብተን እንደዚህ ያለ ሁኜ አውቃለሁ። እዚህ ከተማ መጥቼ ውስጡን አላውቅም። ጉድ ጉድ። አምሳ ዘጠኝ ዓመት በኋላ እንግዲህ እንጦጦን መጥተው ጎበኙ። የዛ ጊዜ በግሩፕ ጌሾ ታዲያ ኮተኮታችሁ እንዴት ሆነ? ጌሾ ኮተኮተን ኮተኮተን ረባ ስንት ቀን ኮተኮታችሁ? ጌሾ ሶስት ቀን ነበር የኮተኮት ነው። አሁን ቶሎ አሰጠን መሳችንን እየራበን ጊዜ ድራሽ አልፎ ታደርሰናለች ሴትዮዋ። ታስኮተኮታለች ምሳ አሰጥም? አዎ በጣም ተውለነ ርቦ እንርጆ ከመራቁተ ነው ነው ብሉ ያውላችሁ ውጭ አለ እንጂ እንደ ጠረጴዛ ታዛ እዛ ላይ ቁጭ ሰራዊ በሰይፊና ኑ ብሎ እጓሩ ነው የምንኮተኩተው። ያን ሰታን እዛ እሳዛ ደረጃ ላይ በሰፌድ ያኑራው እቤት ገብታለች የሁላችሁ ብላናለ እመምልና ወጣ ደርሰናል። ግድ የለሽ ነኝ እኔ ስራዬ ሁሉ ናን ሂድ ብለኛ ወዲ እ አንተ ደግሞ እንዲያወራ ባችልም ምን ይላል ባልንጀራ ያማረሙ ነው እንዲሷን መስልልህ እያለ ስንዋረብ ይችን እመምና ወጣት እያሉ ስንዋረብ አንድ ወጀል ውሻ ለመቶ ደዛ ተሴፈያን እያ ይዞ ብንመጣ ዛዋዳ ይዝቃል ያየ አታያ ብንለው ብንለው ይዞ በእንውል ኪል ብለ ምሳችሁን በላው ውሻው ቶብን ውሻው ምን የምናደርገው ነገር አለ ዋለ እንደ ዋለ አደም በበነገው እንደ እንዲ ቅሌት ረናን ሂድ ልናልቅ ነው ይሁን እንደ ተነስተ አገራችን ይሄ ነው በዚህ ጉዳይ በሶስት እየወቅ ራቡ ነው ወደዛ የመለሳችሁ። አዎ እንደው ዝቅ ብላችሁም ይህን ኮረንት ይሁን እንየው አላላችሁም? ምናደርግ ምናደርግ ረዚ ፋፋፍ እንዲያየ ነው እንደ በዚህ ነው ምልስ ያለ ሰሬድ ነው ብለን እንለቀቀበት ብለን ይገርማል ይገርማል። መንገድም ላይ የገጠማችሁ ነገር የለም? የለም። አይዞን እቺን አቀበት እንታገላት። ቀጣዩ የአባታችን ድንቅ የአዲስ አበባ ቆይታቸው የአዲስ አበባ ዩኒቨርሲቲ የሥነ ጽሑፍ መድረክ ነበር። በዩኒቨርሲቲው 6 ኪሎ ካምፓስ ዋና ግቢ የባህል ማዕከል ውስጥ ነበር የሥነ ጽሑፍ ፕሮግራሙ የተሰናዳው። አባታችንም በዚህ መድረክ እጅግ ደስ የሚል ጊዜን አሳልፈዋል። ለጦሳ ቲዩብ ቤተሰቦች ድንቅ ዜና። በጦሳ ለርኒንግ ሴንተር ለስድስት ወር በተዘጋጀው ልዩ የእንግሊዘኛ ቋንቋ ትምህርት ላይ መሳተፍ ለምትፈልጉ እነሆ መልካም ዜና። ሳይንሳዊና አዝናኝ በሆኑ የማስተማሪያ ዘዴዎች እንዲሁም በቀላል አቀራረብ ለጀማሪዎችና ለመካከለኛ ሰልጣኞች ትምህርት እንሰጣለን። በኦንላይን ባላችሁበት ሆናችሁ በቀጥታ ትምህርቱን መከታተል ትችላላችሁ። ተጨማሪ የትምህርት ቪዲዮዎችም ይላኩላችኋል። ክፍያው እስካሁን በተመዘገቡት ከ50 በላይ ተማሪዎች በራሳቸው ፍላጎት የተወሰነና ዝቅተኛም ነው። ከ8 ዓመታት በላይ በቋንቋ መምህርነት ባገለገለው በመምህርና ጋዜጠኛ ጀማል ሰይድ ትምህርቱ ይሰጣል። ለበለጠ መረጃ በ0914351609 በኢሞ ዋትሳፕ እና ቴሌግራም አናግሩ። አዲስ አበባ ዩኒቨርሲቲ የባህል ማዕከል የተዘጋጀ የሥነ ጽሑፍ መድረክ ነበረ። በርካታ የዩኒቨርሲቲው ተማሪዎችና መምህራን ተገኝተው ነበረ። ከዛ ባሻገር ደግሞ አርቲስት ተስፋዬ ገብረሃና ልክ እንደ አባታችን የዕለቱ ተጋባዥ እንግዳ ነበርና
ሁለት ግጥም አቀርባለሁ ያባይንና የዛፍና የዲንጋይን ምልልስ በሰውኛ ዘይቤ በደንብ የታሹ ቅኔ ያዘል መልእክቶች የተላለፉበት ግጥም ነበር። እንዴት ነው መድረኩ ከወጣው ጀምሮ ስታቀርቡ የሰው ስሜት ምን ይመስል ነበር? ነገሩ መድረክ ነው። መድረክ ላይ ተፈቅዶልኝ ይኸው ልጅ መጀመሪያው አስይዞኛል። መሰብን በሙሉ አስሞልቶ አስይዟል። ያ ግጥምም ያቀ ሁሉ ግጥሙንም ተናገረ። ዘፈንም ይለው ሁላ ዘፈን ተናገረ። አበቃ ባና መጨረሻ ላይ ተጠራሁ። ለሌላማ ነጋሴ የተባለ ተደቡብ ወሎ ወረዳ የመጣ ተባለ። ቁጣ ተባልኩ ወጣሁ። መጽሐፍ አይችሉም ግን ግጥምን በቃል ይሉታል። ስማቸው አቶ አለልኝ ለማ ነጋሴ ይባላሉ። አክብረውን ነው የመጡት ከሩቅ ያውም በፕሌን ነው የመጡት ቀደም እንዳልኩትና እባካችሁን በክብር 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 ተቀበሉልን። እዛህ ላይ ኔላን ቋቁሞ ነው የሚናገረው በሽምግልና ያመልካ አክብረዋል። ወንበር አስቀመጡልኝ። በሩዝ ቁጭ በሉና ተናገሩ ተብሎ እዛ ሾም መላ ቁጭ አልኩኝ። ግጥሚያው ላይ መሀይብነቴም ታውቋል፣ ተረጋግጧል። ምክንያቱም መግቢያ ላይ ማንበብና መጻፍ አይችሉም ተባለ። አይችሉም ተብሏል። እዚህ ሰላም እንዴት ዋላችሁ ወገኖች፣ እንዴት ናችሁ? ክብሩ ይስፋለ ትልቁ ጌታ በስተርጅና በሰማንያ ዓመት የደሞ እዚህ መድረክ ላይ አዝልቆ ያዋለኝ ጌታ አመሰግናለሁ። ጌታ ይላል ቃል በወረቀቱ አላውቅበትም፣ አንቱ ጭራይን አላፍርባትም አልኩት። ስጀምሩ በጭራይ ነው የምናገሩ አ መጀመሪያ ይችላል መነሻ። ወገን እንዴት ዋላችሁ፣ እንዴት ሰነበታችሁ? ለአምላክ ክብሩ ይስፋ እዚህ ደረጃ ላደረሰ ጌታ የምዝለዋ በስተርጅ ደቡብ ወሎ ቦረና ወረዳ ነው አገሬ። አለልኝ ለማ ነገሴ ይባላለሁ። ተጠሪነቴ ባያቴ የዘበናይ ለማ ልጅ ነኝ። የአባቴ ትውልድ አገሬ ምስራቅ ጎጃም እነፍሴ ሳር ምድር ወረዳ ወረያ መስቀል ደረሰ ሁን አባ ግርሻ ወይም ሁንቸሩ ነው የሚባለው። ያውላችሁ ሰው ከስሼ የማላቀውን ሰው አባይን ከስሼ በጉድ ወጣሁላችሁ። አባይን ከሰስኩ፣ ምክንያቱም ሰው እየበላ በየአመቱ እያሸገረም በደቡብ ወሎ በኩል ያለ ችግራችን ከፍተኛ ነው። የድሮ መንግስት ለሸዋም ለጎጃም ለወለጋም ለጎጃም ለጎንደርም ለጎጃም ድልድይ አስጀልጅሎለት ያላሳብ ሲሸጋገር የእኛ የወሎ ቦረና ልጅ የፍየል አማሪያ እየነፋን እያዘን እየገባን እኩሉ ሲወጣ እኩሉ እየቀለጠ ይቀራል። በዛን ጊዜ ግጥም ለማዘጋጀት ሞከር አረው መሀይብን ብሆን ለሚያቅና ለተማረ ባቀርበው ያ የተማረ ለከፍተኛ ለሰር ኃይል ላለው ሰው ያቀርበዋል ይሰራልና ሌንም ምኞታለኝ። ግጥሚቱ ግን በወረቀቱ አላውቅበትም አንቱ ጭራይን አላፍርባትም በጭራይ መሰል የሸዋ ነጋዴ ጎጃም ሲሻገር፣ የጎንደር ነጋዴ ጎጃም ሲሻገር፣ ወለጋም በአቅጣጫ ጎጃም ሲሻገር፣ በድልድይ ላይ ነው ሳይነካው ባህር ዘንዶ የጥልፈኛ ባህር ያሳምጠኛ ብላ ይሸበር ዝብዝቆያታ የአባይን ባህር ምነው ወሎ ብቻ ምነው እኛ ብቻ ሁለት የማማሪያ በፍየል ሸሸቻ። በቃ የአባይን ግጥምኝና አባይ የተፈካከር ነው ገጠም። በመሀል ስታቀርቡት ተመልካቹ ምን ያደርግ ነበር? መልካችሁ የጭብጨባውን ወግ አይገባም። ለመናገር ጉራ ነው ያጣሁት። ግጥሜን ለመናገር አንዱ ግጥም ሲያበቃ አብቅቷል ይመስለዋል ሰው መሰለኝ። ጭብጨባ አቋርጬ እንደገና ደግሞ አጨብጭቦ ሲያበቃ ደግሞ ግጥሜን ስል ባለው ሲል በጭብጨባ በለው ቢል ምን ተምን ለመናገርም እንደው ለመናገር ጭራሽ ጉራ አጥቼ የጭብጨባውና የሳቁን ተውታታል። እና የድምቀቱ ነገር ከፍተኛ ድምቀት ነው የዛለት ያየሁት። ሳልበለጥህና ሳልውለታህም አሸግረህና ሰው እየበላህ አልኩት። እሱ ሰው በላ እያላችሁ ተውስ እያላችሁ ተምን ደበቅቻ ልበላ ሁላችሁ እራሱ እየመጣ ሲገባ እያያችሁ እኔ ምን ብላችሁ ተውስ እያላችሁ አለ። በፊት ካቀረቡት ከእርሶ በፊት ወጣቶች አቅርበዋል ግጥም፣ ከእነሱ አንጻር እንደው የራስዎን አቅም ሲያዩት እንደመዘኑት? እነሱንማ
የራሴን አቅምና የነሱን ስመዝ ነው በሰውየው አነጋገርም በጣም የተረዳሁታለኝ። ተነዛም ተፊተኞች ሲናገሩ የቆዩትም አሉ። ግምገማ አቅርበዋቸው ውሸታም ተብሎ ውሸታም ሲገመገሙ ማይቻልም። እና ተፊተኞችን እኔንም እንደዚያ ይሉ ይሄማ ውሸታማ ተገመገመ ድንጋው ይሄን አለ ውሃው ይሄን አለ ምለውስ በውሸት በውሸት ልያዝማ ብዬ ሰግቻለሁ። በለው በድንግ አልተዋት ብዬ አልኩ። ታበቃው በኋላ ያ ሰው በድጋ ረዛ ሆንና ሰማችሁ ኋላ ተውሴን ጅብሬ የሚባሉ ነበሩ ትለዋል። የሚናገሩ ንግግር ሁሉ ሌላ እንደዛ ነበር። የተማረውን ያልተማረው ያሸንፈዋል የሚባለው ነበር የሚሉት አለና ያውም ጠፍቶ እኔ ብዙ ነበር ያለው። እንደዚህ ያለውን እኮ ነው አላቸው። እንደዚህ ያለው እኮ ነው እንግዲህ ያው የተጨበጨበ ደግሞ እንደዚህ የጭብጨባ ነው። ምርቃን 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 በጣም አድርጎ ምርቃን ይለኝ ያቆየ አንተ ሰው ያለ እና እዚህ ላይ ይሄን ሲናገር ይሄ እውነትን በልጫለሁ እንዴ ብዬ ሚዛኔ ገመታረኩ። ያ ሰው ይሄን ሲል ሰው ብላያላችሁ ተውስኝ አላችሁ አትሄዱ ምን የድል ይሰርታችሁ ተሄዱ ይባሉ ሲነሳላችሁ በላይ ላይ እያተቆጠባችሁ ይህን እንዲያሰሩ ስንፈና ይዟቸው እኔ ለምጦ ሰው በላይ ያላቸው አለኝ። በጣም እግዚአብሔር አልቶ ማርቶ ምላለን። ትልቁ ጌታ የምድር የሰማው ባለቤት የሁሉ ፈጣሪ ሰው ያርግልኝ፣ በጣም ያሳድግልኝ፣ ጤናውንም ማግኘቱንም ፍቅሩንም እድሜውንም አክሎ አሟልቶ አስተካክሎ ይስጥልኝ። ክፉ አይንካቸው፣ ደስ ይበላቸው። ትልቁ ጌታ በምድርም በሰማይም ኑሯቸው ወርቅ ለብሰው ወርቅ ተንተርሰው በወርቅ ላይ በወርቅ መድረክ ላይ ያኑሯቸው። ጌታ እመቤት የማርያም ትታደጋቸው፣ ደስ ይበላቸው። ትልቁ ጌታ እግዚአብሔር ይስጥልኝ፣ ያቆይልኝ። ለጦሳ ቲዩብ ቤተሰቦች ድንቅ ዜና። በጦሳ ለርኒንግ ሴንተር ለስድስት ወር በተዘጋጀው ልዩ የእንግሊዝኛ ቋንቋ ትምህርት ላይ መሳተፍ ለምትፈልጉ እነሆ መልካም ዜና። ሳይንሳዊና አዝናኝ በሆኑ የማስተማሪያ ዘዴዎች እንዲሁም በቀላል አቀራረብ ለጀማሪዎችና ለመካከለኛ ሰልጣኞች ትምህርት እንሰጣለን። በኦንላይን ባላችሁበት ሆናችሁ በቀጥታ ትምህርቱን መከታተል ትችላላችሁ። ተጨማሪ የትምህርት ቪዲዮዎችም ይላኩላችኋል። ክፍያው እስካሁን በተመዘገቡት ከ50 በላይ ተማሪዎች በራሳቸው ፍላጎት የተወሰነና ዝቅተኛም ነው። ከ8 ዓመታት በላይ በቋንቋ መምህርነት ባገለገለው በመምህርና ጋዜጠኛ ጀማል ሰይድ ትምህርቱ ይሰጣል። ለበለጠ መረጃ በ0914351609 በኢሞ ዋትሳፕና ቴሌግራም አናግሩ።